እግዚአብሔር ይባርከው። እግዚአብሔር ይፈቀደው ይሄ ቅዱስ ጋብቻ ይሄ ተዳረገው ለእግዚአብሔር በመጀመሪያ እንደተናገረው ለአዳምና ለሔዋን እንደሰጠው እንደባረከው ሁሉ ዛሬም የእያንዳንዱ ጋብቻ የእያንዳንዱ ትዳር ሊባረክ የሚችለው ሊቀደስ የሚችለው በእንዲህ አይነት በቤተ ክርስቲያን ስርዓት ሲፈጸም ነው፣ በጸሎት ሲባረክ ነው፣ አባቶች ሲጸልዩበት ነው። እና እናንተ በዚህ ለስራ ጋብቻችሁ የፈጸማችሁ ሙሽሮች በእውነት ታድላችኋል። እዚህ ክብር መብቃታችሁ በስርዓተ ተክሊል እንዲሁም በስጋ ወደሙ በቅዱስ ቁርባን መፈጸማችሁ ትልቅ እድል ነው እና ለዚህ ዕለት ያደረሳችሁ አምላክ ያበቃችሁ አምላክ ስሙ የተመሰገነ ይሁን ብላችሁ እስኪ አመስግኑላችሁ ብላችሁ now.
I'm gonna make you mine.
Yeah.